ብዙዎቻችሁ እንደምታውቁት እንግዲህ በተለያዩ ቪዲዮዎች ላይ የኤርድሮፕ ፕሮጀክቶች እንደ ፉል ታይም ወይም ደግሞ እንደ ስራ አይሆኑም ብዬ በተደጋጋሚ ነግሬያቸዋለሁ። ያንንም ለማለቴ ምክንያት ከመሆኑኝ መካከል አንደኛው የምትሳተፉባቸው የኤርድሮፕ ፕሮጀክቶች መቼ ሊስት እንደሚደረጉ አለመታወቁ ነው። ሊስት የሚደረጉበትን ቀን ቢያሳውቋችሁም እንኳን በተለያዩ ምክንያቶች ሊያራዝሙት ይችላሉ። ያ ደግሞ እንደምታውቁት እናንተ በጣም ብዙ ጊዜያችሁን ሰጥታችሁ አንድ ፕሮጀክት ላይ ከደከማችሁ በኋላ ሊስት የሚደረግበትን ቀን አለማወቅ ምናልባትም አውቃችሁትም እንኳን መራዘም ማለት በጣም አዛ የሆነ ነገር ነው። ምናልባትም ያ ፕሮጀክት ሊስት ሳይደረግም ብዙ ጊዜ አስጠብቋችሁ ሊቀርም ስለሚችል። ወደ ዛሬው ጉዳይ ስንገባ ታዲያ ብዙዎቻችሁ አዳዲስ የኤርድሮፕ ፕሮጀክቶች እዚሁ ቴሌግራም ላይ እንደመጡ በኮመንት ላይ ማሳውቃችሁኛል። ታዲያ በእነዛ ፕሮጀክቶች ላይ እስካሁን ድረስ ቪዲዮ ሳልሰራ የዘገየሁበትን ምክንያት እስካሁን የነገርኳችሁና ሪከመንድ ያደረግኳችሁ ፕሮጀክቶች ሊስት ስላልተደረጉ፣ በነዛ ላይ ደግሞ ሌላ ፕሮጀክቶችን ለእናንተ ሪከመንድ ማድረግ ትንሽ ስለከበደኝ ነው። ሆኖም ታዲያ ብዙዎቻችሁ ስለ እነዚህ ፕሮጀክቶች ምን ትላለህ፣ ምን ታስባለህ የሚሉ ጥያቄዎች በተደጋጋሚ ስለበዙ ዛሬ አሪፍ ስለሚባሉት በዚህ ሰሞን ስለመጡት የቴሌግራም ኤርድሮፕ ፕሮጀክቶች የተወሰነ ነገር ነግራችኋለሁኝ። ምናልባትም እነዚህ ፕሮጀክቶች እስካሁን ካሉ ትልልቅ ፕሮጀክቶችን በላይ አሪፍ ነገር ልታገኙበት የምትችሏቸውም ስለሆኑ ነው ይህንን ቪዲዮ የሰራሁላችሁ። ከእናንተ የሚጠበቀው አሁኑኑ ቪዲዮን ላይክ ማድረግ ነው። አሁንም እነግራችኋለሁ፣ ቪዲዮን ላይክ አድርጉ። ምናልባት ደግሞ ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ወደ ቪዲዮ እንግባ። ፈርስት እንግዲህ በዋናነት እኔ ፐርሰናሊ ሪከመንድ ላደርጋችሁ ከመፈልገው ፕሮጀክት እንጀምራለን። ይሄም ቪዲዮም የሰራሁት ለዚህ ፕሮጀክት ሲባል ስለሆነ ሁለተኛውንም ደግሞ ቀጥሎ የምናይ ይሆናል። የመጀመሪያው እንግዲህ ዶክስ ይባላል። በዚህ ፕሮጀክት እንግዲህ ብዙዎቻችሁ ሰምታችኋል። ስትገቡ እንግዲህ ጀስት እዚህ ያለው ነገር በጣም ቀላልም ስለሆነ ጀስት በቮይስ ዝም ብዬ ነግራችኋለሁ። እዚህ ጋር እንደዚህ ነው ለማለትም ትንሽ በጣም ቀላል ነው፣ ታውቃላችሁ። ዩር ስኮር የሚለውን ትነኩታላችሁ። ስትገቡ በዚህ መልኩ ነው የሚመጣላችሁ። መጀመሪያ እንግዲህ ፖይንቶችን ወይ ደግሞ የዶክስ ፖይንቶችን ከሚሰጥባችሁ ዋነኛው የመጀመሪያው የቴሌግራም ኤጅ ወይ ደግሞ የቴሌግራም አካውንታችሁ እድሜ ነው። እንደምታዩት ይህ አካውንት አሁን አንድ ዓመት ብቻ ነው። ኮንቲኒው ትሉታላችሁ። ከዛ ቀጥሎ ደግሞ የቴሌግራም ፕሪሚየም ነው አይደለም። ቴሌግራም ፕሪሚየም ከሆነ የሆነ ያክል ፖይንት ይሰጣችኋል። ከዛ ኮንቲኒው ትሉታላችሁ። እንደምታዩት በዚህ መልኩ ይመጣል። የሚሰጣችሁን ፖይንት እዚህ ጋር ያመጣላችኋል። እንደምታዩት በቴሌግራም ኤጅ ወይ ደግሞ በቴሌግራም አካውንት እድሜ 838 ዶግስ አካባቢ ነው የሰጠኝ። እንዳልኳቸው አንድ ዓመት ብቻ ነው ከተከፈተ። የእናንተ ከዛ በላይም ሊሆን ስለሚችል ከፍ ያለ ይሰጣችኋል። ቴሌግራም ፕሪሚየም ከሆነ ደግሞ ሌላ ተጨማሪ 300 የሚሆን ዶግስ ይሰጣችኋል። ሌላው ጓደኞቼን ቻናል ላይ ምናምን ኢንቫይት ስላደረግኩኝ በእነሱ ነው ይሄኛውን ፖይንት የሰጠኝ። ምናልባት ደግሞ ጓደኞቻችሁ ካልጀምሩ ኢንቫይት አድርጓቸው፣ ሊንክ ላክሏቸውና ጀስት ሌላ ተጨማሪ ፖይንቶቹን ታገኛላችሁ። ይህንን ፕሮጀክት እንግዲህ በዋነኝነት ሪከመንድ ላደርጋችሁ የፈለግኩት በፍጥነት እያደገ ያለ ፕሮጀክት ነው። በቅርብ ቀን የተጀመረው። ሌላው ደግሞ አንዳንድ ኤክስቼንጆች ላይ ፕሪማርኬት ተጀምሯል። ለምሳሌ የቢትጌት ኤክስቼንጅ ላይ የተከፈተውን ፕሪማርኬትና ያለውን ፕራይስ ላሳያችሁ። ቢትጌት ላይ ስትገቡ የእሱ የቢትጌት ፕሪማርኬት ላይ መግባት ትችላላችሁ። ወይ ደግሞ ሆም ፔጁ ላይ በቅርብ የተከፈተ ስለሆነ ይመጣላችኋል። ፕሪማርኬት ውስጥ ገብታችሁ የመጀመሪያው ዶግስ የሚለውን ስትነኩት በዚህ መልኩ ይመጣላችኋል። ላስት ላይ ያለው ፕራይስ እንግዲህ 0.009 ነው። ይሄ የኦትሲ ትሬዲንግ ወይ ደግሞ ኦቨር ዘ ካውንተር ትሬዲንግ ስለሆነ የዚህ ፕሪማርኬቱ ጀስት ያው የሰፕላይ እና ዲማንዱ አፌክት ያደርገዋል። ብዙ ገዢ ካለ በዚሁ በኦትሲ ትሬዲንግ ብዙ የሚገዛ ሰው ካለ ዋጋው ይጨምራል፣ የሚሸጥ ሰው ካለ ደግሞ ዋጋው እየቀነሰ ይሄዳል። እዚህ ጋር ያለው ነገር የፕሪማርኬት ምናምን ዴፊኒሽን ብዙ አንገፋበትም። ያው እሱን ቪዲዮ ስላለ መመልከት ትችላላችሁ፣ ላስት ላይ የተለቀቀውን ቪዲዮ። ወደዚህኛው ወደ ሁለተኛው ፕሮጀክት ደግሞ እንግባ። ሁለተኛው ፕሮጀክት እንግዲህ ሜጀር ይባላል። ተምኔል ላይ ማየታችሁታል ብዙዎቻችሁ። እንደውም እዚህ ጋር መናገር የምፈልገው ከቴሌግራም ስታር ጋር፣ ቴሌግራም በቅርብ እንደ ቲክታክ አይነት ኮይን ደግሞ ቲክታክ ላይ እንደምታውቁት አይነት ኮይን፣ ቴሌግራምም የራሱ ስታር የሚባል አይነት ነገር አምጥቷል። ከእሱ ጋር ብዙ ልጆች አያይዘውታል፣ ግን አይገናኝም በጭራሽ። ይሄኛው ልክ እንደ ሃምስተር እንደ ብሉም አይነት ፕሮጀክት ነው ሜጀር ስታር የሚባለው። የቴሌግራም ስታር ደግሞ ራሱን የቻለ የዛው የቴሌግራም ነው። ስለዚህ ሁለቱ ምንም አይነት ግንኙነት የላቸውም። ጀስት ይሄኛውንም እንደ ሌሎቹ የኤርድሮፕ ፕሮጀክቶች ቴሌግራም ላይ እንዳሉት ታፕ ቱ ኦርን ፕሮጀክቶች ጆይን አድርጋችሁ ፖይንቶችን ብትሰበስቡ ያው ሊስት ሲደረግ የሆነ ሪዋርድ ስለሚኖረው የራሳችሁን አድቫንቴጅ መውሰድ ትችላላችሁ። ይሄኛውም እንግዲህ ተመሳሳይ ነው። እዚህ ጋር ያለው ነገር ብዙም የተለየ ነገር የለውም። ሰዎችን ኢንቫይት በማድረግ ምናልባትም የተለያዩ ታስኮች ስላሉ እነሱን በመስራት ፖይንቶችን መሰብሰብ ትችላላችሁ። ሶ እንዳልኳችሁ ሰሞኑን ያሉት በፍጥነት እያደጉ ያሉ አዳዲስ ፕሮጀክቶች እነዚህ ሁለቱ ፕሮጀክቶች ናቸው። በተለይ ደግሞ የመጀመሪያው ዶክስ የሚለው ፕሮጀክት ላይ በደንብ ለመሳተፍ ሞክሩ፣ ፖይንቶችን ለመሰብሰብ ሞክሩ። ያለው ነገር ይሄንን ይመስላል። ብዙም ትልቅ የሚባል ቪዲዮ አይደለም፣ ጀስት እናንተን ለማሳወቅ ሲባል የሰራሁት ቪዲዮ ነው። ቪዲዮውን ላይክ ካላደረጋችሁ አሁኑን ላይክ አድርጉ። ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።